ከሆነ አላፍር ደግብ ድለው በደት አጋደለ ፀሐይ መቃብር ኩበት ካርቲ
ሳያንሰው ዳግም ነፍሱን ገበረ። ይቤዠኛል ያልኩት ሞቶ ተቀበረ። የማይሆነው ሆነ እሱ በእኔ ምትክ፣ የማልሆነው ተደረግኩ እኔ በሱ መብት። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ሕይወትም ለሌለበት ለማያልፍም መልስ እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም መልስ በመጨረሻ ዘመን ይገለጽ ዘንድ እንደተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ሊሞት ግድ የሆነበት ለታረደው በግ በረከት፣ ክብር፣ ውዳሴ